ባልና ሚስቶች ናቸው ምን እንደተደረገላቸው አናቅም ግን እናንተም ዛሬ ተረኞች ናችሁ አሜን አጠገብ ያለውን ሰው ተረኛ ነህ ተዘጋጅ መንፈስ ቅዱስ አለ በሉት ስንቶቻችሁ እንደምትጎበኙ ታምናላችሁ አሜን ይሁንላችሁ እንዴ ይሆናል ዛሬ እንደው ካፌ ላይ የቀለበ ሰው ይሆንልታል አሜን ይሁንላችሁ አንዳንዶቻችሁ ከባድ መንፈሳዊ ለመምድ ውስጥ ገባላችሁ አሜን ይሄን ይዛችሁ ነው የምትሻገሩት አንዳንዶቻችሁ ደግሞ ጠላቶቻችሁ ይቀበራሉ አንዳንዶቻችሁ ያልተከፈተ በር አዲስ በር ይከፈታል አንዳንዶቻችሁ ያላያችሁትን ነገር ማየት ትጀምራላችሁ አሜን ያለ ብድግ ብሎ ለጌታ ታላቅ ጩኸት እልልታ ሃሌሉያ ስማቸውን እግዚአብሔር ምን እንዳደረገላቸው ምን እንደሆነ ይነግሩናል ስማቸውን እግዚአብሔር ምን እንዳደረገላችሁ? ስሜ ማዓዛ ይባላል። ማዓዛ። እሺ አንተስ? ንጉሴ ይባላል። ባልና ሚስቶች ናቸው። ንጉሴና ማዓዛ የሆነላቸውን ይነግሩናል። ከሁሉ ምንድነው የሆነው? ከሁሉ በቅድሚያ እግዚአብሔር ክብሩን ይውሰድ። እግዚአብሔር ክብሩን ይውሰድ አጨብ። ጌታ ይባረክ። አሜን። እና እኔ የሆነልኝ የዛሬ 2 አመት በዚህ ወር መጨረሻ አካባቢ የዛሬ 2 አመት አዎ እመጣለሁ ግን ፈርቼ ምናምን መለሳለሁ ፈርተሽ ሰዓት መሰከሪ አዎ ከዛ እዛ የፈራችሁ ሰዎች ዛሬ በኢየሱስ ስም ጌታ ምረት ያርግላችሁ አሜን እሺ ከዛ እዛ ፊት ለፊት ነበር ከባለቤቴ ጋር ተቀመጥነው በአንተ ነው እግዚአብሔር ቃሉን ያመጣልኝ በወንደማችን ነብይ መስፊን ነው እና እንደዚህ እንደዚህ በእግዚአብሔር ምንድነው ሰውነትሽ ላይ ሽፍ ያለብሽ ምናምን ብለ ቃል አመጣልኝ ከዛ ተነስቼ የመጣው ጣላት የቆዳ ካንሰር ሊያረግብኝ ነበር የተሰራብኝ እና እንደዚህ ገልጬ ሰውነቴን አላሳየውም በጣም ነበር የሚያስፈራው ሰውነቴ ሽፍ ብሏል ማከክ ምናምን ሰው ፊት በጣም ነው የሚያሳፍረው አይደለም እንደዚህ ሰውነትም ማከክ ጸጉር እንኳን ሰው ፊት ያሳፍራል የኔ በጣም ነበር አደርሽ ባከው ራሱ እንትና አይልልኝም በቃ አይደርስልኝም በጣም ሰውነቴ ሙላ ሽፍ ብሏል ቆስሏል እና የዛን ቀን ባንተ ቃል መጣልኝ በኢየሱስ ስም ጸለይክልኝ እዚህ ጋር ድነሻል የጣላትን አሰራር እግዚአብሔር መቶልሻል አልከኝ እኔ ማሜን ብዬ ተቀበልኩኝ እግዚአብሔር ወራቶች እንትን ሳይሉ ነው እግዚአብሔር የፈወሰል ተፈወሽ ተፈውሻለሁ እግዚአብሔር አሜዚንግ ይኸውላችሁ አሁን ምልክት አለው ሰውነትሽ የለም ዝም ብሎ እንት ነው እንጂ የለም ድኗል ድኗል አዎ እግዚአብሔር ያለ ጠባሳ ይፈውሳል አሜን ልንገራችሁ ጌታ ባይናገራችሁም እንኳን ነብይን አልፎ ወይ ነብይትን ወይ ነብዩን አልፎ ባይናገራችሁም እንኳን እዚህ ኪዳን ውስጥ እስከመጣችሁ ድረስ ጥያቄያችሁ ይገለበጣል እስቲ ያመነ አሜን ይበል አሜን በጣም የሚገርመው የቆዳ ካንሰር አክም ቤት ሄደሽ ነበር ግን ዝም ብሎ የቆዳ አለርጂ ነው ይላሉ ግን አንተ መዳን ይሰጥቶልኝ አልዳነልኝም እዚህ መጥቼ ነው እግዚአብሔር ይፈወሰኝ ይቆስል ነበር ይቆስላል አካለው ታ ያሳክካል በሃይ ግን አይደንም ኦኬ አንተ መዳን ይታዙልኝ ይቀባለው ግን አይደንም እስቲ ባለቤቷ ይሄን ነገር ምንድነው እስቲ ታቀዋለህ አውለ 6 ወር አካባቢ ህክምና አርገናል አው 2 እና 3 ቦታ ክትትል አርገልችና የቆዳ ስፔሻሊስቶች ራሱ ዶክተር ሚረታ መገናኛ ያለው ስፔሻሊስት ነው እንደ አዲስ አበባና እሱ ጋር 2 3 ሄዳለች ለ 2 2 ወር የሚቀባ ታዞ አምባሳ ፋርማሲ ገዝተን 2 ወር ሙሉ አንደኛው ዙር ስትቀባ ትንሽ ረጋብልና ተዋል ከዛ ይመለሳል በጣም ነው የሚያሳከው እሱ እንዳለችው አይደለም አርጋ ላይ እንጨቱ ላይ እንደዚህ ነው የሚያሳክከውና እኔም የጤና ባለሙያ ነኝ በየትኛው ላቦራቶሪ ተሰራ ምንም የለም እኔ በጣም አዘንኩና እግዚአብሔር ወባ ከዚህ ላይ ጣልቃ ግባ ስንል ስንጸልይ እግዚአብሔር በነብይ መስፊንና ነብይት አስናቀች በጣም ነው የምንወደው አሁንም እንወዳለን እግዚአብሔር ጸጋውን ያብዛቸዋለሁ ጀጀባንታ ለጌታ ክብር ስጥ እሺ እና በዶክተሮች ያልተቻለውን እግዚአብሔር እዚህ ጋር ፍለፊት ቁጭ ብለን እያልን እግዚአብሔር ስለ 12 አመት ደም ሲፈስ የነበረችን ሴትየውን ደሙ ጻጣለ ተቋረጠ ደረቀ ነው አለው እግዚአብሔር ነብይ መስፊ ያን ካን ሲናገር መጀመሪያ ቃሉን ሲሰብክ
12 ዓመት ደም ስታፈስ የነበረችው እናት ሴት ልጅ ኢየሱስ ክርስቶስ ጫርቁን ስትነካ ድረቀ ነው ያለው። እኛ ያን ሰዓት ነው አመን እኛም ወጣን። ከዛ በኋላ መልክቱ ስንወጣ ያንቺ ካንሰር የነበረው ካንሰር ሊሆን የቆዳ ካንሰር ሊሆን የመጣው በሽታ እግዚአብሔር አድርቆታል ነው ያለው። በዛው ቃል እኛ አመን። በዛውም ቃል ደግሞ እግዚአብሔር ደግሞ ልጅ ሰጣችኋል አለ። እኛ ፍለፊት አለ ያው በዛን ሰዓት በጣም ስለሚያሳካ ልጅ የላችሁም ነበር? አልነበረም ልጅ። እሷ በጣም ነው የምትጨነቀው። እኔ ተናባ ለማም ቢሆንም በዛው ሰዓት ነው እግዚአብሔር ተናገረ። በዛን ቀን ነው ስለ ልጅ ቃል የወጣው። ሁለቱም ቃል እግዚአብሔር በዛን ቃል ነው የተናገረው። ሴት ነች የተባለው ሴት ነው። አዎ ተወልዳላችሁ እግዚአብሔር በልጅም ባርካችኋለሁ ብሎ አንተ ተናገረ። እግዚአብሔር ክብሩ ይብሰድ። ያው ሴት ልጅ ሰጥቶናል። አጨብጭቡ እስቲ ለጌታ ክብር። ቆንጆዬ ልጅ ከዛ በኋላ በሽታው ተነቀለ። አዎ ምንም የለም። ኢየሱስ ጌታ ነው። አሜን። ዛሬ ያስቸገራችሁ ያስጨነቃችሁ ነገር ይነቀል። አሜን። በጣም የሚገርመው እነሱ እየመሰከሩ እባብ ከዘንዶ አነስ የሚል እባብ ሲሞታ አለ። አሜን አሜን አሜን። አረ አሜን ነው። አሜን። እናንተ ቤት ውስጥ ጠላት እንደዚህ ያደረገ ነው። ቋንቋችሁን እየደበላለቀ ልክ ነው። አንተ የምትናገረው ነው አንቺ የምትናገሪውን ይቀባበልና ትርጉም እየሰጠ እየደበላለቀ ነው። ልክ ነው ወይ? ልክ ነው። አዎ ጌታ ሰው እሷ ሱቅ ነው የሚሰራው። በረከታችን በልቷል። እኔ ሌላ ቦታ ብዙ ቦታ ሰራለሁ፣ ግን በረከታችን ስለበላ እሷ ይሄ ሱቅ ላይ አልቀመጥም የምትለው በብዙ አጋዎች። በቃ ቆይ፣ ይሄ መንፈስ ዛሬ ተገለበጠ። አሜን። እስቲ ተመታ በሉ። ተመታ። ለዚህ ደግሞ ምስክርነት ታመጣላችሁ። አሜን። መጀመሪያ ሳትጋቡ ገና እንዳትጋቡ የቤተሰብ ጣልቃ ገብነት እናንተን ለመለያየት በጣም ኃይለኛ ቻሌንጅ ነበር። ልክ ነው። ይህንን መርገም ሰብሮ እግዚአብሔር በድንቅ ዳራችሁ። አሜን። በዜሮ ነገር አይደለም። እውነት ነው። አሁን ከታች ነው የተነሳችሁ። ይህን አይቶ የቀና የዘር ማንዘር መርገም ተሰበረ። አሜን አሜን። መርገም ሲባል ከዘር ማንዘር ውስጥ የሚመጣ በመንፈሳዊው ዓለም ላይ የክፉ አሰራር ይመታልህ። እስቲ ይፍረስ በሉ። ድገሙና ይፍረስ በሉ። ድገሙና ይፍረስ። ከእናንተ ቤት ዛሬ እባቡ ሞቷል። አሜን። ተይዞ ነው ማየው በረከታችሁ። አሜን። አዎ አንድ ሰሞን ይለቀቃል፣ አንድ ሰሞን ይያዛል። እውነት ነው። በሩ ሁሉ ተዘግቷል። አንቺ ሱቅ ነው የምትሰሪው። አጠገብሽ ላይ የክርስቶስ ተቃዋሚ መንፈስ አለ አሉ አይደለም? ይሄ መርገም ዛሬ ተገለበጠ። አጨብጭበ ለኢየሱስ ክብር። በጣም የሚገርማችሁ በእናንተ ላይ የተነሱ ዛሬ ይሞታሉ። ቃል አወጣው። አሜን ያለ ሰው በአንቺ ላይ የተሰራ መሳሪያ አይከናወንም። ንገሩት። አጠገብ ላለው ሰው በአንተ ላይ የተሰራ ይጠፋል በሉት። አሰሪዎቹም ይጠፋሉ በሉት። አንተ ግን ወደ 2016 ትሻገራለህ። ከዛሬ ማታ ጀምሮ እናንተ ቤት ተከትሏችሁ ሰላም ገባ። አሜን። ይሁንላችሁ ለእናንተ። አሜን። አጨብጭባችሁ ለጌታ ክብር። ችን ስሟን እግዚአብሔር ምን እንዳደረገላት። ስሜ አልማዝ ባላለሁ። ከምስክርነቴ በፊት ግን እግዚአብሔር ምህረቱን አብዝቶልኝ እዚህ ስለደረስኩኝ የዛሬዋን ቀን ስላሳየኝ እስቲ ጭብጨባ ለልታ ለጌታ ሃሌሉያ። እግዚአብሔር የተመሰገነ ይሁን። የሆነልኝ የዛሬ ሳምንት ነው። ባለቤቴ ከሞተ 11 አመቱ ነው። ግን አሁን ከቅርብ ከአራት ከአምስት አመት በኋላ ወደዚህ ማለት ነው እሱን እየተመሰለ ለሊት ለሊት በጣም ያስቸግረኛል። በጣም በሚመጣበት ጊዜ ጠዋት ስነሳ ግን በጣም መጥፎ ስሜትና መጥፎ ህማም ላይ ነው የምወድቀው ማለት ነው። የዛሬ ሳምንት ግን እግዚአብሔር በባሪያው በኩል
ነጻ አውጥቶኛል ኪዳናልኝ የሚለውንም መንፈስ ያው ከኪዳኑ ላይ አውጥቶልኛል እስካሁን ሳትረስ ሳምን ሳምንታን በሙሉ ግን መልካም መኝታ ተኝቻለሁ እግዚአብሔር ይመስገን እስቲ አጨብጭቡ ለጌታ ክብር የዛሬ ሳምንት ትዝ ይለኛል ብዙ እህቶችና ወንድሞች ተደብቃችሁ ነው እንጂ ተፈውሳችኋል አሜን ነው ስለዚህ እህታችን ላይ ያለ ጠላት ይመጣል ማታ ማታ ይሄ ሰይጣን ስራ ነው እና ከዛ ነጻ ወጥቼ ሳምንቱን ሙሉ ሰላም ረፍት ሆኖልኛል ነው ያለችው እንዴት ነው ለእግዚአብሔር ክብር መስጠት ሃሌሉያ በጣም የሚገርም ነው ይሄ መንፈስ ምን እንደሚያገር እንደሚያደርግ ልንገራችሁ ከተደረገ በኋላ ይከሳል ስትነቁ ይከሳል ክፉ መንፈስ ነው ስለዚህ በመምጣታችሁ ብቻ እንዲህ አይነት ነገር እንኳን ቢኖር ዛሬ ይቀበራል አሜን አሜን ነው አሜን እሺ ሁለተኛ መጨረሻ ፕሮግራም ላይ ነው መጨረሻ ነው የተናገረው የእግዚአብሔር ሰው ሆስፒታል ያለች ነፍስ የምትጨነቅ ለኦፕሬሽን የገባች ብሎ ሲናገር የኔ የቤቴ ዋና አልጋ ያጅ ተብላ አልጋ ይዛለች አመጣጣር አለብሽ ተብላ ለኦፕሬሽን አሁን የዚያኔ ግን ስትሄድ ስትነግረኝ ቢላ አይነካሽም ብዬ ነው የሰደድኳት እኔ በእምነቴ ማለት ነው አሁን እሁድለት ከዚህ ያለው ትደውልልኝ ነበር ግን ዘግቼው ስለነበረ ቴሌፎኔን አላየኋትም ከወጣሁ በኋላ ስከፍተው ግን ሚስኮል ቆየኝና ደወልኩላት ስደውልላት ነገ ትደረጊያለሽ ስላሉኝ ጸልይልኝ ትለኛለች አይ አቶኝም ካራ አይነካሽም ብዬ ስለሷ እኔ አመንኩኝ ከዛ ሰኞ ለጣሃት ደወለችና ኦፕሬሽን አቶኝ ምንም ነገር የለብሽም ተወጪኝ ተወጫለሽ ብለውኛል ዛሬ እንልታ ጭብጨባ ለጌታ ክብር የሚፈልጋችሁ ጠላት ዛሬ ይቀበራል አሜን አቤት የሚገርም እኮ ነው ይሄ ኢየሱስ እሷ የለችም እሷ ስለሷ አመነች በጣም የሚገርማችሁ ኦፕሬሽን ልትሆን ነው ግን አይሆንም ተባለ አለ ኢየሱስ አሜን የናንተን ነገር ያዘ ዛሬ ይተፋል አሜን ነገራችሁ በኢየሱስ ስም ይተፋል አሜን አይሆንብህም በሉ ታጠገባቻለሁ ባንተ ምክንያት በሉት ዘርማን ዘር ያመልጣል አሜዚንግ ፈውሷ የጠና ይሁን አጨብጭባችሁ ለጌታ ክብር እጃችሁን ዘርጉና ጌታ እስከሚመጣ እሷ ወደ ጌታ እስከምትሄድ በጌታ በኢየሱስ ስም ሰላም ይሁንላት አሜን ረፍት ይብዛላት አሜን በረከቷ ይለቀቅ አሜን ቼላዲያ አጨብጭባችሁ ለጌታ ክብር